እንግዲ ፓርት 1ን ክፍል 1ን የተግስተን ሁነት ከሰማችሁ ክፍል 2 ይሄንን ይመስላል። እኔ ብዙ ማለት አልፈልግም። እንዴት አገኛችሁት የምትናገረው ነገር አሳማኝ ነው ሆኖ ተገኝቶላችኋል ለእናንተ እና በዚያ አጋጣሚ ተግስተም ሳትደናገጪ እንዲ ባጭር ጊዜ ሁነቱን ለማስረዳት ደፍረሽ ሰለመጣሽ በጣም እናመሰግናለን። ክፍል 2 ይሄን ይመስላል። እስቲ አስተያየታችሁን ስጡን። አመሰግናለሁ። ሼር ሰብስክራይብ ላይክ አድርጉን። አዲስ አውቶች ነን። መልካም ጊዜ። ስለ ድሩክ ነው ያኔን በስፋት ማጣርኩት ጥቂት ቆንጥ በስፋት ማጣርኩት ነው ቆሚ ፕሮቲን ካስዋስኩኝ በጣም እየመጣችበት ሻይን ዲዛይን ነገር ከተማ ክላማክ በጣም አክቲቭ ዲሞክራሲ ነው ለዛ ፈተናልኝ ስለዚህ ምን ካንጥ እኮ ለምናገር ፈተናልኝ የለም ማችንበት ተቀደም ጥቂት ነው ግን ያስኩት ለምንድነው ይሄን ያረኩ እርቁ ሲወርድ አልተነጋገራችሁም ይሄን ያረገችበትን ታቂያለሽ ለምንድ ፓንቴና ጦት መያጃይና ንጥሽ ዛጋ ታስቀምጫለሽ እንዴ አይነት ወንጀል ለምትፈራለሽ ብለሽ አልጠየቅሻትም በዛንቱ ነው ማለት ነው ከተማ መጣሁ ወደዚህ በጣም ደንግጬ ነበርና ከዛ ወደዚህ ተመለስኩና በፊት ነበር ያወራ ነው እሷ በጣም ተናደደ ነበር በቃ ሌላ ነገር ያለና ለምን ነገር እንዳደረገች አላውቅም የራሷ ነገር ኖራት ይችላል ይሆናል ግን ታስም ደግሞ እኔ ራሴን ክሌ ማድረግ ነበር የምፈልገው በዛ ሰዓት በቃ እኔ ምንም እንዳልሆነ ምንም ከብርካ እንደሆነ ምንም ነገር አይታለችም ግን ምንም ነገር ኖሮኝ አይደለም እዛ ቤት የምመጣሁት አውቃለሁ ጓደኛም እንዳለው ማን ብለንም አይደለም እዛ ቤት የመጣነው ስንመጣ ለነገርኩ ምንም ድጋፍ ስላጣን ስንታችን ስላለፈ እንዲ ወይ ማሳለፍ ስለምንቋት ስ የመጣ ነው ቋት ነው ለልክም ምሽት ላይ አይደለም ቋት ነው ይህ ወይ ላይ እዛ ቤት እንዳለ ይገባ ነው ማለት ነው በሳንቲ ምንም ነገር ተሰጥቶ ዱና ምንም ነገር የለም እና ጥሩ ጓደኛ ማለት ነው እንዳልኩ ነው እዚህ አሰጥቶ ታለሙ እሷን ለምን ብሮ እንዳረገችው ነው አላቅ አላቃትም ምጅቷን ለዚህ ብቻ አላወራሁት እንዴ በቃ ልቀሳ ሰባባን ይችላል ምን ነበር ጓደኛችን ኮንፈረንስ ኮል አድርገን እናወራለን ልቀሳ ሰባባን ይዘን ደስተኛ ሌላ ድኩል አላወራን ይሄ ቪዲዮ መውጣቱ በህይወቴ ውስጥ ምን አመጣት ያለሽ? ይሄ ቪዲዮ ከወጣ በኋላ ምን አይነት ነገሮችን አስተናገድሽ ትይ? በእርግጥ በጣም ማለት በጣም ያለፈኩት ነገር ነው። በጣም አስደንጋጭ ነገር ነው። ግን እንደዚህና እኔ ነኝ እውነቱን የምናቀው። እና እንደውም በጣም የበለጠ ጠንካራ ሰው ነኝ ደግሞ እንድቀነከር ነው ደግሞ። እና ሰው ታያት በጣም ብዙ ነገር ይላል ያለማወቅ ማለት ነው። እሱን ተስማ በጣም ባደርግም እንኳን እንደምትሆኑ መንከር መገበስ ይገባቸው እንደዚህ ማድረግ ለኪሊ ለነገር ታሪክ ተቀማውራት በጣም ምርጥ ነው። ይሄ ልጅ ባለማወቅ የሰለደን ነገር ያደርጋል። አውቀንም ማን ተፈታተ አካል ግን ያለ ሰውታችሁ ደግሞ ተፈቅኩነ ጥሩ አለም እንደዛ ተምራች ብዙ ነገር ይባላል ማለት እንደኔ ጠንካራ ያልሆኑ ሰዎች ይኖሩ ይችላሉ። እኔ በተፈጥሮ ጠንካራ ልጅ ነኝ። የበለጠ ጠንካራ እንደሆነ ጠንካራ ፈጥተውኛ ለማቆም ደግሞ የበለጠ ጠንካራ ፈጥተውኛ የበለጠ ጠንካራ አድርገውኝ ይሄ ነው። ምናልባት ቀለበት ማሰርሽን በቅርቡ ሰምቼ ነበር። ይሄ ቪዲዮ መውጣቱ በግሌዎች ላይ የሚያመጣብሽ ችግር አለ? ከፍቅረኛሽ ጋር ያለውን ነገር በሰላም ፈተሽዋል ትጂ? ቀለበት አድርጌያለሁ እና ለኔ ማገባለሁ። ይሄ ነገር አፋንታ ከመሆኑ ጀምሮ ይሄ ነገር ሀሳብ ያጥቀው ቃል ነው። እንግዲህ ታሪኩን ይነቃል ማለት ነው። ማለት ምን ነካው ምን ከፍቱ ሁሉም ጀምሮ ያለው ነገር ያቃደኝ እኩልነው ዳነው ሁሉም ነገር የነቀፈኝ ነበር አንተን ከከኝ ታስተካክለው ማለት ነው። ከማን ጋር ነበርኩኝ ያቃዋል ጓደኛዬ ነበርኩ ጓደኛዬ ከነሱ ጋር ነኝ የሚለው ነገር ለምደዋለሁ እና ስለሚያስ ምንም ማግኘት ነገር አልተፈጠረበትም እና ሶስት በቃ ምናምን ተባብለኛ ነው አንድ ያጋጠማ ተባብለኛ ነው በጣም ጠንካራ ሰው ነው እኔንም ጠንክሮ ሶስት ያጎቻን ሶስት እንግጭ ተባብለኝ ይዘው ይፈታና ሶስት ጋር በዚህ የተሰጠው ሰማና ምንም ሌላ ነገር የሚያስፈልግ ይሆናል እነሆን ሳይቆጥሩ እንጂ ቤተሰቦች እዚህ እንዳሉ አቃለውና ይሄ ቪዲዮ ምንም እንኳን ያው በቪፒኤን ቢገባም ፌስቡክ ላይ ብዙ መነጋገር ይሆናልና እነሱንስ የማረጋጋት ስራ መስራቱ አልከበደሽም? አዎ እንዳልኩ ቤተሰቦችም ያው እህቴ ትደውልልኝ ነበር ኤቭሪዴይ ባይኔ ነግዳታለሁኝ ከመጣሁ በኋላ ይሄ ነገር በተፈጠረ ነግዳታለሁ ታቃለች ማለት ነው። ይሄንም አልደበቀም ከሷ
ሁሉንም ነገር ስለምታውቅ አንድ ነገር አትችልም ነገር ሲመጣ ኦሬዲ ካጥናተን በጣም ይሄ ነገር ሲፈጠር እኔም ደግሞ የተፈጠረው ቪዲዮ የሚተለቀቀው ከሳምንት በኋላ ነው። ሳምንት በቃ ነገር ይፈረሳል ሳምፕረካስተልሽ ያለው ምንም ነገር ከረሳ ነው በኋላ ነው ነገር አክን ያረጋው። ስለዚህ እና ነገር እንትን ታቃለች ቻንሴም ያቃል ወንስሙለት ስለሚደዋወሉ ይሄ ነገር ስለሚያቆ ምንም ትናላሉ እንደንገጣውል እንደዚህ ሲራባ ምን ሲምጭ እነሳውን ስለሚያቆ ብዙም አዲስ ነገር አልሆነባቸው የሚያቆታል ነበር። ማለትም ለቤተሰቦቿ ዘልቻ አስተዳደታቸዋለች ለሁሉ ምን ሰላም ናቸው እነሱ እንደውም አይዞሽ ምንም አይዞሽም ችግር እንዳደነገጭ ሰብዙ ነገር ይላል ያለኝ መጣን ይላል እንጂ እነሱ በጣም ጠንክረው ነው ያሉት ምናልባት አሁን ስምሽ ከተጎዳና የማይሆኑ ነገሮች ውስጥ ከተገባ ይህን ጉዳይ ወደ ክስ የመውሰድ ሀሳብ አለሽ ወይንስ እዚሁ ላይ እንዲቆም ፍላጎትሽ? እኔ በአሁኑ ሰዓት ሸይኒ እውነት ብቻ እንዲወጣ ነው የምፈልገው። ሌላ ንክስ ምንም እያሰብኩኝ አይደለም። በቃ ሰው እውነት ይወቅኝ። በቃ እውነታው ነው ይታወቅ። ይሄ ነው እውነታው። ምን የተፈጠረ ነገር ጋር እንደበት ሰዓት እንዴት እንደተፈጠረ እኔ እዛ ቤት እንዴት ልሄድ እንዴት እንደቻልኩኝ ብቻዬንም እንኳን ሄድኩኝ ጓደኞች እንዳሉ የኔ ጓደኛ እንዳለች በቀኝ ነገር ማንም ሰው አያውቅም። እውነታው እኔ ጋር ነው እኔ ጋር ብቻ ነው ያለው እና ጓደኞቼ የነበሩት ጓደኞቼ ናቸው ይህን ነገር የሚያውቁት እና ይህ እውነታ እንዲወጣ ብቻ ነው የምፈልገው። አዲስ ፖይንት በቃ እና ለዛሬ የምፈልገው ይሄ ነገር ክሌር ይደረግ፣ ሰው እውነት ይወቅልኝ። በቃ ሰው ትምህርት ነው ለሌላ ጊዜ። ያለ እውነታ ያለ እውነት ብዙ ነገር መባል የለበት እና ይህን ብቻ ነው ለዛሬ የምፈልገው። ኔክስት ሴት ምን እንደማለት ገና አላሰብኩኝም። በእርግጥ ስሜ ቀስፋል፣ በጣም ሞራሌ ተጎድቷል። ግን አይደለም ቀጣይ ምን ማድረግ እንዳለብኝ አላቀበሽ። እስቲ እንግዲህ ጉዳዩ በጣም አነጋጋሪ ስለነበረ ነው ትግስት የደወልኩልሽ። በዚህ ጉዳይ ላይ እንግዲህ መስቀሉ አብሮሽ ቢሰራው በካሜራ ባድም በትወናም እሱ ነው ሲባል ነበር። አሁን ደግሞ እሱ አለመሆኑን ማጣርቻለሁ። ሌላው ደግሞ ብዙ ታዛለች። አዎ ብዙ መላምቶች ነበሩ። ሌላው ምናልባት ጓደኞችሽስ ከዚህ ጋር በተገናኘ ራሳቸውን አውጥተው የነበረው ምሽት በመናገር የጠፋው ስምሽን ለማቃናት ጥረት እያደረጉ ነው? አዎ የጓደኞቼ ስለ ጓደኞቼ ጓደኞች ናቸው እንጂ ወንዶቹ። የኔ አንድ ሴት ጓደኛ ነበረች፣ ቤስት ፍሬንድ ናት፣ የልጅነት ጓደኛ ናት። እሷ ነበረች አብራኝ ነበረች። እሷ ሙሉ በሙሉ ይሄን ነገር በጣም ማለት በጣም አናደርኩ ነበር የሆነውን ነገር ስለምታውቅ ማለት ነው። ግን ኦኬ በቃ ካልተናገርኩ ስቲክ ነበረ ኦኬ አስቸኩኝ። እኔ በማረገው ነገር እውነታውን በማውጣት ሰዓት አውጣለበኝ። ከወጣ በኋላ ኦኬ የምናደርገው ነገር እናደርጋለን። ግን ኦኬ ከዩ በቃ እንረጋጋ እና ሰው ያለውን የሚበል እኛ በራሳችን ሰዓት እውነታውን አወጣዋለሁ እያት ነው እንጂ በጣም ተናዳ በቃ በጣም ነበር የተናደደችው። እንዴት እንዲህ ይሆናል ባላደረግሽው ነገር ጋር የተፈጠረ ነገር እውነታውን እያወቅን ለምንድን ነው ዝም የምንለው ብለኝ ነበረ። እና እሷም ለመመከር 100% መሰክራለች ያለውን ነገር አጠገቡ ነበረች፣ በሆን ላይ አጠገቡ ነበረች ሁላ ድንጊት እስኪፈጠም ድረስ ማለት ነው። ያንቺን ወገን ሰምተናል። በመቀጠል ደግሞ እንግዲህ አብሮ ከዚህ ቪዲዮ ጋር ስሙ የተነሳውን ብሩክን ደግሞ እናፈላልገውና የሱ ምላሽ እንሰማለን። በሂደት እንግዲህ አብሮሽ የነበሩትም ሰዎች የበለጠ እውነታውን እንዲናገሩ እድል ለማመቻቸት እንሞክራለን። የብሩክ ፍቅረኛ ወይም ደግሞ ባለቤት ቪዲዮውን የቀረጸችውን ሴት ብናገኝ አንጠላም። ምክንያቱም እውነት ተደብቆ መቅረት የለበትም። እውነት ነፃ ያወጣል። ባልሰራሽው ስራ መወቀስ የለብሽም። የሰራሽው ስራ ካለ ደግሞ ፊት ለፊት ወጥቶ ይቅርታ ያስፈልግ ነበር። ስለዚህ እውነታው ይሄ ከሆነ እውነታውን ደግሞ ሰው ማወቅ አለበት። እስካሁን የተባሉ ብዙ መላምቶች አሉ። ምናልባት ወደ ሚዲያ መተሽ ባለመናገር ሊሆን ይችላል። ለማንኛውም እኛ የምንለው መጠንከር አለብሽ። የራስሽን እውነታ እንድትገልጪ ነው እድል ያመቻች ነው። አይዞሽ፣ እግዚአብሔር ከሁላችን ጋር ይሁን ብለናል። ቲጂ እሺ፣ ተክሻ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ኢንተርቴንመንት ስላደረግክልኝ፣ እውነታው እንዲወጣ ስለተባበርክልኝ በጣም ነው የማመሰግነው። እግዚአብሔር ይባርክልኝ።